እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ምን መሰላችሁ? ጥቅል ጎመን በስጋ ነው። በጣም ቀላል ምርጥ ነው። ሁላችንም የምናቀሩ ነው፣ ግን የራሴን ነው የምሰራላችሁ። ምን ምን እንዳለኝ ሲጋሉ ነገሮች አሉ ገልጻለሁ። እዚህ ጋር ጥቅል ጎመን አለ። ጥቅል ጎመናችሁን በደንብ ማጠብ አለባችሁ። ነጭ ሽንኩርት ያስፈልገናል። ስጋ በቀጫጭኑ ረጅም ዝም አድርጌ ነው የከተፍኩትኝ። እንደዛ ሲሆን ያምራል። እዚህ ጋር ደግሞ እርዳለኝ። እዚህ ደግሞ ሽንኩርት አለኝ። ጨው ያስፈልገናል፣ ዘይት ያስፈልገናል፣ ትንሽ ውሃ ያስፈልገናል። ቀጥሎ አብረን እናያለን። እሺ ይሆንላችሁ። ድስት ወይም መጥበሻ ጥዳላችሁ። ከዛ ምን ታደርጋላችሁ? ዘይት ጨምራላችሁ ማለት። ከዛ መጀመሪያ ምንድን ነው እኔ ስጋዬን ነው በደንብ አድርጌ ከዘይቱ ጋር የምጠብሰው ማለት ነው። ስጋዬ ትንሽ ጠንከር ስለሚል ለአስር ደቂቃ እንጠብሳለን ማለት ነው። እናንተ ግን ስጋችሁ ሶፍት ከሆነ አምስት ደቂቃ ጠብሳችሁ ሌላውን እያደረጋችሁ መጠበስ ትችላላችሁ። እኔ አሁን ይህን ለአስር ደቂቃ ሰዓቴ መካከለኛ አድርጌ ሰዓቴን እጠብሳለሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ስጋው እንዲህ ተጠብሶ ምርጡ ነው። ምን እንጨምራለን መሰላችሁ? ሽንኩርታችንን እንጨምራለን። ነጭ ሽንኩርት እንጨምራለን። ሽንኩርታችንን እንጨምራለን። ከዛ ይህንን በደንብ አድርገን እንጠብሳለን ለአምስት ደቂቃ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ እንዲጠበስ ነው የፈለግኩት። ምርጥና አሪፍ ሆኖ ምን እንጨምራለን? ጥቅል ጎመናችንን እንጨምራለን። እዛ ጥቅል ጎመናችንን እንጠብሳለን። ጨው እንጨምራለን። ውሃ ትንሽ እናደርጋለን። በነገራችሁ ከዛ ምን እናደርጋለን? ይህንን በደንብ እንጠብስና እንከድነዋለን። ከዛ ለአምስት ደቂቃ አብረን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ውሃውን አያችሁት አይደለ? ለስጋው በደንብ እንዲያበስልልኝ ነው ውሃውን የጨመርኩትኝ። በደንብ አሁን ድጋሚ በደንብ እንዲጠብሰው አደርጋለሁ። እሳቴን ቀንሼ ማለት ነው። እሳታችሁን ቀንሱና ክዳኑን አትክደኑ። ከዛ እስቲሙ ይወጣና ከዛ በደንብ ይጠበሳል ማለት ነው። ይሄ በደንብ ተጠብሶ ውሃውን ጨርሶ እንገናኛለን ማለት ነው። እሺ ይኸውላችሁ ተጠብሶ እንደዚህ ምርጥ እና አሪፍ ሆኗል። ምን እናደርጋለን? በጠረጴዛ ዙሪያ እንገናኛለን ማለት ነው። በጠረጴዛ ዙሪያ እንገናኛለን። እሳታችሁን ታጠፋላችሁ። እሺ ይኸውላችሁ ጥቅል ጎመን በስጋ ይሄን ይመስል ነበረ። ምን እንጨምራለን መስላችሁ? ቃሪያ እንጨምራለን። ያው ላይ እንደዚህ እናደርጋለን። የዛሬ ቪዲዮ ይሄ ነበረ። በጣም ቀላል ሲምፕል ስላላችሁኝ ነው፣ ብዙዎቻችሁ ተጠይቃችሁኝ ነው። የዛሬ ጥቅል ጎመን በስጋ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቻው።